ማህበራዊ ኃላፊነት ብዙ ጊዜም በዚህ ውድድር ውስጥ እንዳነሳንላችሁ ምዘነጉት ነገር መሆን የለበትም። ለሀገር ፍቅር፣ ለወገን ፍቅር፣ ለሰላም፣ ለአንድነት፣ ለመተሳሰብ፣ ለሁሉም ቆማችሁ መስራት አለባችሁ። ዛሬ እኛ እዚህ ቆመን ስንነጋገር እና ይሄንን የአይዶል የመዝጊያውን ሁኔታ በምናይበት ጊዜ ልባቸው በሐዘን የተሰበሩ እናቶች አሉን። የሴቶች ልጆች ጥቃት በአሁኑ ጊዜ በየአካባቢው እየተነሳ ብዙ እናቶችን ልብ እየሰበረ ብዙ ሐዘን እየፈጠረ ነው ያለው። በዚህ ረገድ እንደ ማህበረሰብ የደረሱብንን ያሉብንን የሚገጥሙንን ችግሮች በሙሉ ተመልክቶ በጥበብ ኃይል መስራት ከእናንተ ይጠበቃል። ጠዋት እንዳልኳችሁ አንዲት እህታችን አንዲት ትንሽ ልጅ የሰባት ዓመት ልጅ በመደፈሯ ምክንያት አንዲት እናት ልቧ ተሰብሮ የምታለቅሰውን ለቅሶ ተመልክተን በማህበራዊ ሚዲያም በዋናዎቹ ሚዲያዎች ብዙ መነጋገሪያ ሆነዋል። እጅግ አሰቃቂ፣ እጅግ አሳዛኝ ነገር ነው የተመለከት ነው። በዚህ ላይ ምን ያህል የጥበብ ስራዎች ተሰርተዋል ብዬ ጠዋት ጎግል ለማድረግ እየሞከርኩ ነበረ። በዓለም ላይ በአንድ ጊዜ በመቶዎች የሚቆጠሩ የሙዚቃ ስራዎች አገኘሁ። በእንግሊዝኛ የተሰሩ በሌሎች ቋንቋዎችም የተሰሩ ይኖራሉ። በእርግጠኝነት በአማርኛ፣ በኦሮምኛ፣ በትግርኛ፣ በአገር ውስጥ ቋንቋዎች የተሰሩትን ስራዎች ስመለከት እጅግ አናሳ ናቸው። ብዙ ይጠበቅብናል። እናንተ የሰውን አእምሮ ማረቅ ትችላላችሁ፣ ማስተካከል ትችላላችሁ፣ ወጣቶችን ማስተማር ትችላላችሁ። ስለዚህ የማህበራዊ ኃላፊነትም የምትወጡበት የምትማሩበት መድረክ እንዲሆንላችሁ ላሳስባችሁ እፈልጋለሁኝ።